ክብሯትና ክብሯን ተመልካቾቻችን ከፕራይም ሚዲያ ወደ እናንተ እየደረሰ ያለው ልዩ የበዓል ዝግጅታችን እንደቀጠለ ነው። በቤታችሁ ሁናችሁ ሞቅ ደመቅ ያሉ ዜማዎቻችን እየተጋበዛችሁ እንዲሁም ደግሞ ከመላ ቤተሰብ ጋር የምታከብሩ እኛ ወደ እናንተ የምናደርሳቸው ልዩ ልዩ ዝግጅቶች፣ ዜማዎች ይቀጥላሉ። እንግዲህ የኋላ እሸትን ዝግጅት አይተን መጣን። እንዴት ነው ስጦታ ላይ ያለሽ ልምድ? ዘላለም፣ እንግዲህ ስጦታን ያው በመስጠትና በመቀበል ነው መለየውም ነውም ደግሞ ስጦታ ሲባል መቀበል ነው እና መስጠት መቀበል ነው። መስጠት በጣም ደስ ይለኛል። ለሰው ልጅ ስጦታ መስጠት ደስ ይለኛል። የልጅነትሽም ልምድ እሱ ነው መስጠት ላይ ንገሪኛ። ያው በመስጠት አምናለሁ። ለሰው ልጅ ሲሰጥ የአይምሮ ሳትስፋክሽን አለው እና እሱን ነገር በጣም ደግፋለሁ። ሌሎችም ያደርጉት ብዬ የማምነው ነገር ነው። ከዛ ውጭ ግን ስጦታ ሲባል የሰው ልጅ ገዝቶ የሚሰጥ እቃ ሳይሆን ከስጦታዎች ሁሉ የላቀ ስጦታ ደም መለገስ። እውነት ነው። እንግዲህ ደም መለገስ፣ ይሄ አባባል በጣም ደም ለጋሾች የሚወዱት አባባል ነው። ህይወትን የማዳን ህይወትን የማትረፍ ትልቅ ቁም ነገር የሚሰራበት አንድ አካል ነው ደም መለገስ እና ከዚህ አንጻር ከሌሎች ስጦታዎች በሙሉ ደም ለጋሾች የሚሰማቸው ስሜት ህይወትን እንደሰጡ ህይወትን እንዳተረፉ ነውና ትልቅ ነው። እኔም እስማማበታለሁ። ስለሰው ህይወት በማዳን ህይወት በማትረፍ ውስጥ ደግሞ ኩላሊት መስጠትም አለ። የኔ አካል ያንተ አካል ያን እኔ በአጠቃላይ ፈቲ እውነትሽን ነው። በአጠቃላይ መስጠት እጅግ በጣም ያስደስታል። መስጠት የሚያስደስተው ለተጎዳው ለተከፋው ሰው ፊት ላይ የምታየው ደስታ እጅግ እጅግ የሚባል ነው። ምክንያቱም አንቺ ካለሽ ላይ ቀንሰሽ ወይንም ደግሞ ካሰብሽው ላይ ቀንሰሽ ለሰው ስትሰጪ ያ ሰው የተቸገረ ሊሆን ይችላል፣ ያ ሰው ያላሰበው ሊሆን ይችላል። አንደኛ ሰርፕራይዝ ድንገት የሚባለውን ነገር እሱ ፊት ላይ ታያለሽ፣ ደስታ ሳቅ እሱን ታያለሽ። ሁለተኛ ደግሞ ለቸገረው ነገር ላይ ያውለዋል። መስጠት ትልቅ ነገር ነው። መቀበል ምናልባት መቀበልም ያስደስታል፣ አንዳንዴ ግን ከመስጠት አይበልጥም። እስማማበታለሁ። እሱ እውነትሽን ነው። ስለ መስጠት ብዙ አውራን። የኋላ እሸት ያዘጋጀውን መሰናዶ ተከታትለን ተመለስን። በዚሁ አጋጣሚ አሁን በዚህ ሰዓት ደግሞ የመከላከያ ሰራዊት ለኢትዮጵያኖች ዳር ድንበር በማስከበር በኩል ህይወትንም እስከ መስጠት ደረጃ የሚደርስ ትልቅ መስዋዕትነትን እየከፈሉ ይገኛሉ። ከዛም ውጭ ሐኪሞቻችን በሕክምና ጣቢያዎቻቸው በሙሉ ማለት ይቻላል የኮቪድ-19 ኮሮና ቫይረስን እየተከላከሉ እያዳኑን እንዲሁም ደግሞ ከፍተኛ የሆነ የሞት ቁጥርና የተጋላጭ ቁጥር እንዳይመጣም ከፍተኛ የሆነ ርብርብ እያደረጉ ነው። እነሱም የራሳቸውን መስዋዕትነት እየከፈሉ ነው። ተመልካቾቻችን፣ ስለ መስጠት ካወራን በርካታ የሚወሩ ጉዳዮች አሉ፣ ግን ዋና ዋና ያልናቸውን እነዚህን ጉዳይ እንደው ለማስታወስ ወደን በቀጣይ የምንመለከተው ፕሮግራም እንግዲህ ዘላለም ባልደረባችንን ሌን ያዘጋጀችልን ከአንድ ከውጭ ዜጋ ጋር ቆይታ አድርጋለች። ወደ እሱ ነው የምንሄደው። ተመልካቾቻችን ለኒ ታደሰ ከአንድ የውጭ ዜጋ ጋር አዲስ አበባ መኖሪያውና ስራውን ያደረገ የውጭ ዜጋ ስለ ሀገራችን ኢትዮጵያና ስለ አዲስ አበባ የሚያወራት ነገር አለ። ከዛም ውጭ ደግሞ የበዓል ልምዱ ምን እንደሚመስልም ትጠይቀዋለች። ከእሱ ጋር ቆይታ ታደርጋለች። እንግዲህ ይህንን ዝግጅት ተከታትለን ስንመለስ በሌሎች ዝግጅቶች እንገናኛለን። አሁንም ከእኛ ጋር እንድትሆኑ የአክብሮት ግብዣችን ነው። ፕራይም ሚዲያ የምክንያታዊነት ድምፅ እድሉን ሰጥታችሁኝ ስቱዲዮ ስለጠራችሁኝ አመሰግናለሁ። መልካም የገና በዓል ይሆንላችሁ። ማይ ኔም ኢዝ ሐሰን አልዋፊ። ስሜ ሐሰን አልዋፊ ይባላል። የምሰራው ለሊቢያ ኤምባሲ ነው። የህዝብ ግንኙነት ኃላፊ ነኝ። ሊቢያ ኤምባሲ የተቋቋመው በሰባዎቹ ሲሆን እዚሁ አዲስ አበባ ከተማ ነው። በኢትዮጵያና በአፍሪካ ህብረት ውስጥ ሊቢያን የወከለ ኤምባሲ ነው። በሊቢያና በኢትዮጵያ መካከል ላለ የጠበቀ ግንኙነትም እንሰራለን። በአፍሪካ አንድነት የሚገኘው መስሪያ ቤታችን ለአፍሪካ አንድነት ዓላማ የቆመ ነው። ፐርማነንት ሚሽን ኢን ዘ አፍሪካን ዩኒየን አይ አራይቭድ አት ላስት ኦክቶበር። እዚህ ኢትዮጵያ ከመጣሁ 2 ወር ሆኖኛል። ወድጄዋለሁ። ብዙ ሰዎች ኢትዮጵያዊ እንደሆንኩ ያስባሉ። የሀበሻ ቀለም አለኝ። ይህን ሳስብ ቤቴ እንዳለው ይሰማኛል። ኤቭሪባዲ ቲንክስ ዛት አይ አም ሀበሺ ሶ አይ ፊል አት ሆም። ከኢትዮጵያ እጅግ በጣም የወደድኩት ህዝቡን ነው። በጣም እንግዳ ተቀባይና ምርጥ ህዝብ ነው። በተለይ ለውጭ ዜጎች ነፃነትን ይሰጣል። ቦሌ አካባቢና ሌሎች ቦታዎች በነፃነት ወክ አድርጋለሁ።
especially for to the foreigners, and it is very safe country. I walk around the streets in Buli area, in even until late in the night. And the second thing I love about Addis Ababa is the weather. It is sunny. ሌላ የወደድኩትን ያየር ሁኔታውን ነው። ፀሐያማ ነው። እኛ ሀገር ብርዳማ ስለሆነ እና አሁን ክረምት ስለሆነ በጣም ሙቀቱ ተለውጧል። It is my first time and I am learning about the culture ገናን እዚህ ሳከብር ለመጀመሪያ ጊዜ ነው የኢትዮጵያ ባህል እየተማርኩ ነው ገናንም ለየት ያለ ባህል እንደሆነ እያየሁ ነው የቆና ቆጣጥር ስልታችሁ አዲስ አመታችሁም ጭምር ልዩ ነው እኔም በአንድ አመት ውስጥ ሁለት ያለማቀፍ የኢትዮጵያን ገና በማክበሬ እድለኝነት ተሰምቶኛል International one and the Ethiopian one Yeah, I've been to UK and I've been to different places. እኔ በብሪታንያና በሌሎች ስቴቶችም ነበርኩ. I really find the people of Ethiopia are welcoming and they love to the love የኢትዮጵያን ህዝብ እንግዳ ተቀባይነትና በማንኛውም ቀን በመዝናናት ደስታን የሚፈጥሩ ነው አግኝቻለሁ. እንደዚህ አይነት ሀገርና ህዝብ ስላላችሁ ደስ ሊላችሁ ይገባል. So I really congratulate you. ዩኬ ለአምስት አመታት ነበርኩ ቤተሰቦቼን ይዤ ሄጄ ክርስማስን ሲያከብሩ ያለውልም ተካፍዬ ደስተኛ ሆኛለሁ እዚ ኢትዮጵያ ካለው ገና አከባበር ፍጹም የተለየ ነው ክርስማስ ዲነር ዳውን ዴር ባት ኢት ኢዝ ቶታሊ ዲፈረንት ኢን ኢትዮጵያ ቶታሊ ዲፈረንት ኤክስፒሪየንስ ኦኬ to begin with you know it is the origin Ethiopia of የሰው ዘር መገኛ መሆኗን አውቃለሁ የአፍሪካ ዋና ከተማ ኢትዮጵያ ውስጥ ይገኛል አሁን እየገባኝ ያለው ደግሞ ትልቁን የውሃ ሀብት ያዘች ባለጸጋ ሀገር መሆኗ ነው the African Union main headquarters and recently I was learning more about Ethiopia it is gifted by the የተለያዩ ከ80 በላይ ብሔረሰቦችን ይዛ የተለያየ ባህልና ቋንቋ የየራሳቸውን ቀለም ጠብቀው የሚኖሩ ሰዎች አሏት። አማርኛ ከአፍ መፍቻ ቋንቋ ጋር ተመሳሳይነት አለው። እየተማርኩም ነው። ኦሮምኛ፣ አፋርኛና ትግርኛ ከአረብኛ ቋንቋ ጋር ተቀራራቢነት አላቸው። በዝብዛ ደግሞ በአፍሪካ ሁለተኛ ናት። በጣም ጥሩ ነገር ደግሞ በኢኮኖሚ ፍጥነት እያደገች መሆኗ ነው። So Ethiopia is gifted by the nature and by its people and now by its economy the very fast growing economy unfortunately not yet I didn't have a chance and because of the በኮሮና ቫይረስ ምክንያት ኢትዮጵያ መጎብኘት ያሉብኝን ቦታዎች አልጎበኘው ለወደፊት እቅዳለሁ ኢትዮጵያን ከጫፍ እስከ ጫፍ ለመጎብኘት ፈልጋለሁ ኢትዮጵያውያን እኔ ከማምንበት እምነት እስልምና ጋር የሚያገናኛት ነገር አለ ለመጀመሪያ ጊዜ ሙስሊም ህብረተሰብ ስደተኛ ያለባት ሀገር ነበረች some places are connected historically to my religions to Islam so because Ethiopia is the first place where Muslims immigrate Nabiyyu Muhammad rasu sawochun wede Ethiopia ndihidu imakral fitawi yihone nugus yallat hagarnat wedezach hager hidu bilwal selezi le muslimu mehbretseb liyu bota Ethiopia has special place in our history also I love to celebrate both. እኔ ክርስማስን ሞሊድንም በደስታ አሳልፋለሁ። ለሁለቱም ሃይማኖት ክብር አለኝ። ሁለቱም ሃይማኖት ሀበሻ ስለሚመስለው የኢትዮጵያ ጋር ማሳለፍ ወዳለሁ። አማርኛ ማራለሁ ጀምሬዋለሁ። ክርስትና ሃይማኖትንም አከብራለሁ። ከለሬ ኢትዮጵያ በመምሰሉ ብቻ ሳይሆን ባህሉን አውቄ መዋሃድ ፈልጋለሁ። አማርኛም ከሀገሪ ቋንቋ ጋር ተመሳሳይነት ስላለው ለመማር ይቀለኛል። ሙሉ ሀበሻ መሆን አይቀርም። meet me thinks I am a habashi so I will learn amharinia so to confirm this al belibia embassy yesra bota gwadenyoch allu
ጎረቤቶቼ አማርኛ መምህሬ ሁሉ አሁን ደግሞ እናንተም ጭምር ጓደኞቼ ናችሁ። Very, very open and very friendly. It's easy, really it's easy to deal with them. You don't feel... የኢትዮጵያ ህዝብ ግልጽና በጣም ለመግባባት የሚቀል ነው። እንደ ውጭ ዜጋም ሳስተውል መተባበር የሚፈልግ ህዝብ ሆኖ አግኝቼዋለሁ። Very welcoming and very warm hearted. Yeah, there is a lot of similarity. The food, I like the injera. ከኢትዮጵያና ከሀገሪ ሊቢያ የሚያመሳስል ባህል አለ። ምግቡ ለምሳሌ እንጀራው እናቴ ቤት ውስጥ የምታዘጋጅልኝ በእጅ ከመትሰራው ዳቦ ጋር ይመሳሰላል። እንደ እንጀራ በባህላዊ መንገድ ነው የሚጋገረው። ስለዚህ ባህላዊ ምግቡን በጣም ተመሳሳይ you present food on I found it very similar to my country. Okay, most thing is that our parents buy us. እኛ ሀገር በልጅነቴ የባህል ትውስታ አለኝ። ቤተሰቦቼን ከረሜላና ስጦታዎች ይገዙልኝ ነበር። ዘመድ አዝማሮች ተሰባስበው በዓልን ያከብራሉ። ጭራሽ ከበዓሉ ውጪ ተያይቶ የማያውቅ ዘመድ በበዓል ይገናኛል። በአጭር ጊዜ ውስጥ የኢትዮጵያ ብዙ ምግቦችን ለመመገብ ሞክሬያለሁ። በጣም የወደድኩት እንጀራውን ነው። አብሮ የሚበላውን ማባያውን ስም አላውቀውም። የሚያቃጥልና በቅመማ ቅመም የተሰራ እንደሆነ አውቃለሁ። I like it and definitely I እኔም እንደዛ አይነት ምግብ በጣም ወዳለሁ። ጥብስ በዚህ ሀገር ባህል አሰራር ወዳለሁ። ለወደፊቱ ግን የእንጀራ ማባያ ስሙን ለማወቅና በስሙ አዝዤ ለመብላት ቃል ገባለሁ። Okay, it was difficult. አሁን አዲስ አመት ገብቷል 2021 2020 ለሁሉም ሰባዊ ፍጡር ከባድ ጊዜ ነበር። ሁሉም ግን ፈጣሪ ይመስገን ተቋቁመን አልፈናል። ኮሮናን በተመለከተ መድኃኒቱ እንደሚገኝ ተስፋ አለኝ። እስከዛ እንዴት መጠንቀቅ እንዳለብን በተለያዩ መንገዶች ጊዜውን እያሳለፈ ክፉን ጊዜ ለማሳለፍ ምን ማድረግ እንዳለበት አውቃለሁ። People educated and they are taking all the precautions. So 2020 was hard because of the COVID-19. But 2021 ለሰው ልጆች ሁሉ የተለየ ለኢትዮጵያውያንና ለአፍሪካ አንድነትና ብልጽግና ጊዜ እንደሚሆን ተስፋ አድርጋለሁ። will be better and will brings all the prosperity, peace and development for all Ethiopian people and Africans and the world. To consider what is the best gift የማድረሳው ከሰው የተሰጠኝ ስጦታ በታሳስ በልደቴ ቀን የተዘፈነልኝ ሙዚቃ ነው። በርግጥ የልደት መዝሙር ነው ግን ለኔ ሲላከልኝ ልዩ ስሜት ፈጥሮብኛል። It is just the birthday song, the happy birthday song. But to record it special for me and to send it to me, that was very very special. I think women's love diamond. So I gave once my wife a diamond. ሴቶች ዳይመንድ ይወዳሉ ብዬ በማመን ለባለቤቴ ዳይመንድ ቀለበት ስጦታ አድርጌላት በጣም ተደሰተች። ባደረገችው ቁጥር ታስተውሷለች። And I gave as a gift a travel occasion, I invited my wife for a holiday ለበዓል ለንደን በማዝናናት የሚያስደስታትን ጊዜ so that was a gift for her and she appreciated it very much. My main observation that the people are close together. ከኢትዮጵያ ያስተዋልኩት ነገር ህዝቡ በጣም ማህበራዊ ህይወት እንደሚወድ ነው። ቤተሰብ ዘመድ አዝማድ እንደ ጓደኛ የተጠበቀ ቅርርብ አላቸው። በዚሁም ለኢትዮጵያ ህዝብ መልካም ገና እመኛለሁ። ተፈጥሮን በጣም ወዳለሁ። ንጹህ አየር መውሰድ፣ ማታ ላይ ውጪ ማሳለፍና አየርን ማጣጣም ደስ ይላል። They want to be close to their relatives, to their families. So I wish
all the Ethiopian families happy Ghana Day. ለኢትዮጵያውያን የሰላም አመት እንዲሆንና ለሚያውን ኢትዮጵያውያን ቤተሰቦች ሁሉ መልካም ገና እንዲሆን ከልብ ምኞቴ ነው። I wish all the Ethiopian people the prosperous እንደሌላውም ዓለም አቆጣጥር ሜሪ ክርስማስ መልካም አዲስ አመትና እንደ ኢትዮጵያውያን ልዩ አቆጣጥር ደግሞ መልካም ገና እላለሁ። እዚህ አክብራችሁ ስለጠራችሁኝም አመሰግናለሁ። ለእናንተ መልካም ገና ሜሪ ክርስማስ ሃፒ ኒው ኢየር and happy ghana day. Thank you. Asina bala sina ganna e Asina bala sina ganna e Asina bala sina ganna e Asina bala sina ganna e.